ፈክር ለካ ግማሽ እንደ ሁሉ ሚላ ያ እንደ ሊጡ ፍራት እንደ ከተራ አሁን ሊላ ያል መሰለኝ እንትንሽ አሪፍ ነው እስ ኦኬ መጀመሪያች ናት ምን ትላለች መጀመሪያ አዲ እንደዚህ ቆጣ አይ ምን መጀመሪያ ከዛች እንደዚህ ታንሰራሽና እንደዚህ በከር ዛው ደማል ሽብሽብ ታረጉና ታስቀምጣላችሁ ማለት ነው። አይ ቲ ጥሩ እንጀራ ይወጣል ይያስባለሁ። ሰልኝ ቶሎ ማሪ ፋሪሽ ስንታይ ነው ወጣው ቁጠሩ። ባለው መጥፋኝ አለፈ አንቺ እድልኛሽ። ኦ የ ያየው ማን ነው ያቦካው? ከዛ ነጭስኪ ጣፋ ድረስ ተውትና ከዛ ነጩ ሲጠፋ ከሲያል ሲጠፋ ከሲያላችሁ ትከድኑታላችሁ ማለት ነው። አሁንም ከነዛ እንደዚህ ያወገን ኦ አይና ያምራለጣ ልክ እንደኔት አይን ትልቅ አይላይ ይህንን በሽሮስ ተጫወቱ ታስባችሁታል? በጣም በደም ሀ ሽሮ ቲማቲም እና ምናርገተ ታረጋለ ማለት እና አንም ልክ እንደዚህ እንዳልኳችሁ ልክ ነጭስ ነጫጩ እየጠፋ ሲ ተከብልትና ለትንሽ ደቂቃ ከዛው ላ ተመልሳችሁ ስታዩታላችሁ ትወጣላችሁ ማለት ነው። እንግዲህ እንደምታዩት ሳምጨርሰንች እንጀራው ወጥቷል እንጎቻው አድቋል። እኔ ወጥቼ እንትን እኮ እኔ ስለማሩት እና ትንሽ እየሰራሽ ነው እኔ ሽሮ ሰራለሁ ሳምሪ እንጀራ ተጋግራለሽ ማለት ነው። ተራውታ የሁለታችን ሲጣመር ምርጥ እንጀራ በሽሮ ይሆናል ማለት ነው። ትንሽ እናቁላላ። ያው ቲማቲም ሽንኩርት ፈሽተን አቁላልተን አስቀምጠን ነበር። ስለዚህ ዝም ብሎ ከተት አድርገሽ አቁላልተሽ ሽሮ አድርገሽ ታክታክ ሲል አውጥተሽ መብላት ነው ቀኛ። ነጭ ሽንኩርት እናረጋለን። ነጭ ሽንኩርትን ባይዘው ተከትፎ የተቀመጠ ነጭ ሽንኩርት ጅንጅብልና ዘይት ተፈሽቶ ያ እኮ ተከትፎ ተፈሽቶ አንዱ ሽታው ደስ ይላል። ነጭ ሽንኩርትና የጅንጅብል ላይክ እዚህ ደስ ይላል። እነሱም ሸታቸዋል እነሱም ሸታቸዋል። በበርበሬ ነው እሺ ባዶ ባዶ ነው ባዶ ባዶ ትንሽ ይደር ያ ያ ለመልክ አምደን ፓራጎል በርበሬ አለ ይችላል ትንሽ በርበሬ ያረጋለሁ። ኦኬ በርበሬ አረጋለሁ እንግዲህ ትንሽ ለመልክ ለመልክ እስኪ መልኩ አይታይ ለመልክ ከተባለ ወይ መልክ መልከት አለበት። ኦ ኦኬ ኢትስ ፕሪቲ ናይስ ትላል ይጣፍጣል። አንተ ሰራው ላይ ይጣፍጣል ታውቃለህ? ሽፋይስ ሄ ሽፋይስ ብቻ
ኦኬ እንግዲህ ከዛሪ በኋላ እንገናኛለን ቸሮችን እንወድሻለን። እዛውን ማሽዋ ብሬ ማለት ነው። ነይ ማዘሪያ ሳይችኝ አሰራለሁ። እኔ ምን አሰራላችሁም ግን በጣም ነው የሚጣፍጥ በጣም ወደ ሽዋሽ አሰራለሁ ነው ፋሚሊ ከሚሰራልኝ አንዱ ማለት ነው። ማዘሪያ አስተማርችኝ ነው እንደምታዩት እንግዲህ አብዛኞቻችሁ የምትሰሩን ትኖራላችሁ ከልሳችሁ የምትሰሩ አላችሁ። እኔ ደግሞ እንደዚህ ሲሰራ ይቻላል ማዘሪያ የተሰራ ነበር እዚህ ማለት ነው። አሁን ለኖርማል አሰራር ሽሮ ማለት ነው ውሃ ትከልሽና ሲንተከተክ ከዛ ሽሮ የሚጨምረው ከዛ ሽሮ እስኪበስል አብሮ ይንተከተካል እና ምን ይሄ ግን አብሮ ይበስላል ከዚህ ከሽንኩርቱ ጋር አብረሽ ያሸሽው አልኩኝ ከቆሊቱ ጋር ማለት ሽሮውን ሊባሸሽ ወሸሽ ቁጥር ይበስላል ማለት ነው። ከዛ ውሃ ጠብ አድርገሽ ትንሽ ነው ትንሽ ደቂቃ ይንተከተካል በቃ ይወጣል። ሽሮ ስታበጂ ብዙ አይጣፍጥም በስሱ ነው ያንተ ሊቆም ነው ማለት ነው መጥርምጥን ሽራክተ ነው መሰረው በጣም ይጣፍጣል መጥርምጥን አርግቶ ነው መሰረው። እኔ ደግሞ መጥርምጥን አልፈልግም ምክንያቱም ቶሎ ጨርሱ ቶሎ ከጨርሱ ደግሞ ሽሮውን ደግሞ እንደገና አፈልጋለሁ ሽሮ ከዛ አለቀ ሽሮ ማለት ነው። ሽሮ በረረ ያለች ሴት ዝላለች ሽሮ በረረ ሽሮ በረረ አሁን ያዘ ስለሆነ ጣብ ያረጋችሁ ታሽታላችሁ ማለት ነው። እህ ሼፍ ሉን እንዴ ታላለ እንሻላ ሼፍ ፎን ያወጣኝ ጨምርሎ ትንሽ ጣባችሁ ያስከለ ሲወስታለ ዘብኝ ያቻ ጣብ ነበር ማረገ ነበር ብሽ ሰው እንድታርገው ውሃ ላይ ሽሮ ማለት ነው። ሽሮ ሲደርስ ለመከለሻ ሙቀዋ ያስፈልገናል ማለት ነው። እህ አንደርስታንድ ከዚህ ውሃ ከመቀበላ እንዲፈጥን ሽሮ ይገባል ማለት ነው ለክለሳ ነገር። እህ አዳችሁ ብራ እንዳያችሁ ታሁን እየታሸ እዚህ ሆኗል እንደዚህ ደርሷል ማለት ነው። ከዛውን ተከልሰዋለሁ ትንሽ አሁን እንደምታዩት እየተንተከተከ ነው ወአውም ተከልሷል። ቅቤ አረጋለሁ የቅቤ ሰዓት ነው አሁን ከዛ ቀጣይ ቃራ ይገባል። ማይንጀራ አሁን ቃራ ይገባል። ይሄ እንደምታዩት የተንተከተከች ነው ቃራ ያገባ። አሁን እንግዲህ ሽሮ ደርሷል ማውጣት ብቻ ነው የሚጠበቅብን። ቃራ ትፈልግን ሽ ጎቻ ነው ከላይ ያለችው ማለት ነው። ጎቻ ከላይ ነው የሚለው ከስር ከላይ እና ከስር እቺ ከላይ ያው ከዛ ይሄ ከጎን ጡባል ላይ ቲማቲም ደግሞ ካለኝ ፍቅር
¿Qué es eso? No, me canso de aquí. Sí. Tactal. Wow. ¿Qué es eso? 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 ¿Qué es eso
እየበላችሁ ነው እንግዲህ ነው ለይ ሰርተን እየሳለንም አብረን ና ብላለ አንተን አጫውተናችሁ አብረን ሰራ ያ ሙያችን አይታችሁ ነው ምን ላይየው ተበረታን ታቀያክ ላይያቻለሁ ቸኮልሽ ምን ነው እህ አያጣ ለጣድፍ ነው እቺ ነው ማለት ጥሩ ለጣድፍ እንዲመቸኝ እኮ ነው ታሚና በስተጀርባ ቸኮል ለካውን ዝክት ሳረገው ሳምኒ ስቀልና ይሳምራት ወለም ብዙ ያው እንደምታት እቺ ነው ምትቆርሰው አረ በጣም ነው በለው ናይ እንደሪ ይበላል እንዴ አራባት ይነሳ በኒያስቲ ታትበይ በኒያስቲ ታትበይ ያው አይሽ እርጉዞች በቃ እንዴ አዎ በማዘራሴ በጣም ነው በለው አዳ ኮ እርጉዞች አይችሉም እርጉዞች አይችሉም መጣበክ ስለዚህ ምንም ማድረግ አይቻልም ተሰናበታችኋለች እኔም ለሰናበታችሁ ኢትዮጵያ ለዘላለም ትኑር ይያልኩ ሰናበታችኋለሁ ኢትዮጵያ ዘንሳቀል ሰናበታችኋለሁ ኢትዮጵያን እግዚአብሔር ይባርካት አሜን እኛንም እግዚአብሔር ይባርከን አሜን ልጆች እግዚአብሔር ይባርካ አሜን መልካም ቀን ይሁንላችሁ ባይ